በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጌታችን አለ። አቤቱ ጌታ ሆይ አንተ አለ። ደካሞች እንኳ ያንተን መኖር ስለሚያውቁ ይጽናናሉ። ብርቶች ግን ያንተን መኖር ሲያስታውሱ ይንቀጠቀጣሉ። ስለዚህ ጌታችን አለ የሚለው ቃል ደስታንና ፍርሃትን፣ መጽናናትና ተስፋ መቁረጥን ያስከትላል ማለት ነው። ይሁን እንጂ ያንተን መኖር ብዙዎች አያስተውሉትም። ለዚህም ማስረጃ የሚሆንን የጠቢቡ ሰለሞን ቃል ነው። እኔም ተመለሱ፣ ከፀሐይ በታችም የሚደረገውን ግፍ ሁሉ አየሁ። እነሆም የተገፉት ሰዎችም ባነበረ የሚያጽናናቸውም አልነበረም። መጽሐፈ መክብብ ምዕራፍ 4 ከቁጥር 1። ታዲያ ለምንድን ነው ጌታ ይህን እየተመለከትክ ዝም የምትለው? ለምንድን ነው? እባክህ ጌታ ሆይ ምሕረትን በማሳየት መኖርህን ግለጽ። አምላካችሁ ወዴት አለ በማለት እንዲዘልፉንም አትተዋቸው። ጌታ ሆይ ደቀ መዛሙርትህ በታንኳ ተሳፍረው በማዕበል ክፉኛ ሲንገላቱና ሲሰቀቁ በመጨረሻ ሰዓት የደረስክላቸው ስለምን ነው? መጽሐፍ ቅዱስስ አምላካችን ይመጣል አይዘገይም የሚለው ለምንድን ነው? ፍጠን፣ እባክህ ጌታ ሆይ ፍጠን ና። መዘግየትም እንደሌለብህ ሲያመለክት ነቢዩ ዳዊት እንዲህ ብሏል፣ አቤቱ እኔን ለመርዳት ተመልከት፣ አቤቱ እኔን ለመርዳት ፍጠን፣ ረዳቴ ታዳጊም አንተነ፣ አቤቱ አትዘግይ። መዝሙር 69 ከቁጥር 1 እስከ 5። እግዚአብሔር ሆይ አንተ በገዛ ሥልጣን ያደረግከውን ወራትና ዘመናትን ማወቅ ለእኛ ባይሰጠንም ምሕረት እንደምትመጣ እናውቃለን። ስለሆነም መዝሙረኛው ዳዊት ከማለዳው ጀምሮ እስከ ሌሊት ነፍሴ በእግዚአብሔር ታመነች በማለት እንደተናገረ በአንተ ታምነን ምሕረትን እንጠብቃለን። መዝሙር 129 ከቁጥር 6። አምላካችን ሆይ እንደምትመጣ ሙሉ በሙሉ በመተማመን እንጠብቃለን። ገደብ የሌለው ፍቅርና ቸርነት በወሰነው ጊዜ በኃይልና በጥበብ እንደምትገለጥ እናምናለን። ከፊት ለፊታችን አባቴ እስከ ዛሬ ይሠራል እኔም ደግሞ እሠራለሁ በማለት የተናገረው ቃል እናስቀድማለን። ዮሐንስ ወንጌል ምዕራፍ 5 ከቁጥር 17። ስለዚህ ጌታችን ሆይ ፍትህንና መልካም የሆነውን ሁሉ የምትወድ አንተ ነህና ሥራ። ሰዎች ሕይወታቸውን በአንተ ላይ ያሳርፉ ዘንድ ሥራ። ከዚህ በኋላ ይህን ድንቅ ሥራህን በመመልከት በዝምታ ተመስጦ ውስጥ ይገባሉ። አሊያም ደግሞ እግዚአብሔር ስለ እናንተ ይዋጋል እናንተም ዝም ትላላችሁ የሚለውን ቃል ከልባቸው ሆኖ ያዜምታል። ዘዳግም ምዕራፍ 14 ከቁጥር 4። በሥራ ተመስጠውም በሙሉ እምነት ጌታችን አለ በማለት ይዘምሩልሃል። አሁን በእውነት ጌታችን አለ። ወስብሐት ለእግዚአብሔር። ተፈጸመ።